ጤና ይስጥልን ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚተላለፍላችሁ ዜና ቤተክርስቲያን ነው። ዜናውን በመምራት አብሬያችሁ ቆይታ ማደርገው እኔ ሰላም አምባዬ ነኝ። አብራችሁን ቆዩ። የእመቤታችን ቅድስት ድንግል ማርያም በዓለ ትንሣኤና በዓለ ዕርገት ነሐሴ 16 ቀን 2016 ዓ.ም በታላቋ ገዳም እንጦጦ ሐመረኖ ኪዳነ ምሕረት ቤተ ክርስቲያን ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ በተገኙበት ተከብሮ ውሏል። መምህር ማርቆስ ተበቃ። የእመቤታችን ቅድስት ድንግል ማርያም በዓለ ትንሣኤና በዓለ ዕርገት በመላው ኦርቶዶክሳውያን ዘንድ ነሐሴ 16 ቀን በድምቀት ይከበራል። በተለይም በዓሉ በቅድስት ኪዳነ ምሕረት ስም በታነጹ አብያተ ክርስቲያናት ታቦታተ ሕጉ በማውጣት የሚከበር ነው። በዚህም መሰረት በዓሉ ነሐሴ 16 ቀን 2016 ዓ.ም በታላቁ ገዳም እንጦጦ ሐመረኖ ኪዳነ ምሕረት ቤተ ክርስቲያን ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ የጠቅላይ ቤተ ክህነትና የአዲስ አበባ አገረ ስብከት የስራ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያንና በርካታ ምእመናን በተገኙበት ተከብሮ ውሏል። በአውደ ምሕረቱ በተከናወነው መርሐ ግብር ላይ የገዳሙ ሊቃውንት ያሬዳዊ ዜማ አቅርበዋል። በመቀጠልም የሰንበት ትምህርት ቤት ወጣቶች በአጫብር ስልት ወረብ አሰምተዋል። መጋቢ ምስጢረ ሥላሴ ማናየ በዓሉን በተመለከተ ትምህርተ ወንጌል ሰጥተዋል። በመላእክት አንደበት ምስጋና ውዳሴ የሚቀርብላት በቅድስና በትህትና በተሟሹ አባቶቻችን የተከበረች የተመሰገነች ናት። በቅድስና የላቁት ካመሰገኗት እኛ ብናመሰግናት ያንሳል እንጂ አይበዛም። ክርስቲያኖች፣ ጥበበኛው ሰሎሞን አመስግኗታል፣ ዘምሮላታል። ከምስጋናዎች የሚበልጥ ምስጋና በተባለው እመቤታችን ቅድስት ድንግል ማርያምን ሲያመሰግን ያቀረበው ምስጋና ብቻ አይደለም። በእሷ ሕይወት የሚሆኑ የሚከናወኑ ጥልቅ የሆኑ ነገረ እግዚአብሔር የማዳኑን ሥራዎች ገልጧል። የእሷንም ከጽንሰቷ እስከ ልደቷ፣ ከልደቷ እስከ እርገቷ፣ እስከ ትንሣኤዋ ያለውን መስክሯል። ነቢያቴን መስክረዋል። ያ የተፈጸመበት ነው። ዛሬ ሁለት ነገር ተፈጽሟል። አንደኛው የነቢያት ትንቢት ሲሆን፣ ሁለተኛው የአይሁድ ስጋት ነው። የአይሁድ ስጋት እመቤታችን ስታርፍ ልጇን ሞተ፣ ተነሳ፣ አረገ እያሉ ሲበጠብጡን ኖሩ። ደግሞ ይችን ተነሳች፣ አረገች እያሉ ሊበጠብጡን አይደለም? ይሄ የአይሁድ ስጋት ነበር። የነቢያት ትንቢት የአይሁድም ስጋት ተፈጽሟል። ጾመ ፍልሰታ ለማርያም ብለን ስንጾመው የነበረው በሌላ ቋንቋ ጾመ ሐዋርያት ይባላል። የጾሙት ሐዋርያት ስለሆኑ የተጾመው በእመቤታችን ምክንያት ስለሆነ ጾመ ፍልሰታ ለማርያም ይባላል። ይህንን ጾም ጾሙ። በ14ኛው ቀን አምላካችን የእመቤታችንን ሥጋ እንደ ማንኛውም ሥጋ ሳይፈርስ፣ ሳይበሰብስ፣ ሳይበላሽ፣ ይህ ነገር ሳይገጥመው ለቅዱሳን ሐዋርያት አስረከባቸው። ተቀብለው እመቤታችንን ቀበሯት። እመቤታችንም እንደ ልጇ ዳግመኛ ሞት የሌለበት ፍጹም ትንሣኤን ተነሳች እሱን መስላ። በዕለቱ ሥርዓተ ቅዳሴውን የመሩት ብፁዕ አቡነ አብርሃም አባታዊ ትምህርትና መልእክት ያስተላለፉ ሲሆን ባስተላለፉት ትምህርት በእምነታችን እንጽና፣ ቤተ ክርስቲያናችን እንጠብቅ፣ ለሀገራችንም ሰላም እንጸልይ ብለዋል። ሃይማኖት ሃይማኖት ነው። ስለዚህ በባንዳነት በሌላ በምንደኝነት በተራ ተልእኮ የሚልከሰከስ ካለም መጠንቀቅ ይገባዋል። ራሱን ማወቅ ይገባዋል። ለንስሐ ራሱን ማዘጋጀት ይገባዋል። ትናንትና የታውፋውያን እጆች የቀጣ መልአክ ዛሬም ትዕግስቱ ሲያልቅ እግዚአብሔር ሲወስን ሁሉም መቀጣቱ አይቀርም። የእግዚአብሔርን ትዕግስት መፈታተንም ተገቢ አይደለም። ስለዚህ ሃይማኖታችን ውበታችን ነው፣
እንጠብቀው ቤተ ክርስቲያናችን ውበታችን ናት እንጠብቃት ቅድስተ ቅዱሳን ድንግል ማርያም ከውበታችንም በላይ ውበታችን ናት ትምክህተ ዘመድነ እምንመካባት ሁነተኛ እናታችን ናትና በሷ አንደራደርም በሃይማኖታችንም አንደራደርም ለዚህ ምስክሩ ደግሞ ይሄው ብርድ ለምኔ ዝናም ምኔ ረሃቡ ጥሙ ስንቶች ናችሁ ናችሁ በቆሎ በፍኝ ቆሎ በጥርኝዋ እንዳባቶቻችሁ እንደናቶቻችሁ ከመወቀ ቤታችሁ ወጣችሁ መጠለያ ላይ ወድቃችሁ እግዚአብሔርን ስትጠይቁ ይህንን ተስፋ በማድረግ ነው። ስለዚህ ሃይማኖታችን ሃይማኖት ነውና እንጠብቀው ሰላሙን እንዲሰጠን ጥላቻውን እንዲያስወግድልን ፍቅሩን እንዲሰጠን አንድነቱን እንዲሰጠን እግዚአብሔር በቃ እንዲለን ከሰላም በላይ ምንም ነገር ስለሌለ በቃ ብሎን ሰላሙን ሰጥቶን በፍቅር በአንድነት ተማሪው የሚማርበትን ነጋዴው የሚነግድበትን ሁሉም በደስታ የሚመላለስበትን ለአምልኮታችንም ሰላም ሲኖር ስለሆነ የሰላም አምላክ ሰላሙን ያብዛልን እግዚአብሔር ይስጥልን። የገዳማ አስተዳዳሪ መላከማዊ ቆሞስ አባ ገብረስላሴ ተባይ በ16ቱ የሱባኤ ቀናት በገዳሙ በጎ ስራ ላደረጉ አካላት ምስጋናቸውን አቅርበዋል። ለከተማ ፖሊስ መምሪያ ሱባኤው ከተጀመረበት ጀምሮ እስከዛሬው ዕለት ድረስ ኃላፊዎችን ጨምሮ ከዚህ ሳይለዩ ላደረጉልን ከፍተኛ እርዳታ ከፍተኛ ትብብር በገዳማችን ስም ሞቅ አድርጋቸው አመስግኑልን። እንደምታዩቸው ነው። ኮማንደር የለ፣ ኢንስፔክተር የለ፣ ሳጅን የለ። ሁሉም ዝናብ በላያቸው ላይ እየወረደ ቀን ብቻ አይደለም ሌሊቱንም ማምረውን ይጋደሩ ሱባኤውን በጋራ ጨርሰዋል። አሁንም ደግማቸው አመስግኑልን። ለጉለሌ ክፍለ ከተማ ትራፊክ ጽፈት ቤት የነበረውን ከፍተኛ የተሽከርካሪ ፍሰት በመቋቋምና በማስተባበር ላደረጋችሁልን ከፍተኛ አስተዋጽኦ በገዳማችን ስም እናመሰግናችኋለን። በእንጦጦ ሐመረኖ ቅዱስ ኪዳነ ምሕረት ቤተክርስቲያን በ16ቱም ቀን የስብከተ ወንጌል ጉባኤ ሲካሄድ መሰንበቱ ይታወቃል። በተያዘ ዜና የእመቤታችን ቅድስት ድንግል ማርያም በዓለ ትንሣኤና በዓለ ዕርገት በጋምቤላ መንበረ ጵጵስና ቅድስት ኪዳነ ምሕረት ቤተክርስቲያን መከበሩ ተገለጸ። ያረካል አድማሱ። የእመቤታችን ቅድስት ድንግል ማርያም የዕርገት በዓል መታሰቢያ በጋምቤላ ሐመረኖህ ርዕሰ አድባራት ወገዳማት ቅድስት ኪዳነ ምሕረት ገዳም ከዋዜማው ጀምሮ በድምቀት ተከብሯል። በዓሉ የጋምቤላ፣ የቤንሻንጉል ጉምዝ፣ አሶሳ፣ የቄለ ሙለጋና የደቡብ ሱዳን አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሩፋኤልን ጨምሮ የመንግስት ከፍተኛ የሥራ ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ተማሪዎች እንዲሁም ምእመናን የታደሙበት ነበር። እንግዲህ ከዋዜማው ጀምረው ብፁዕ አባታችን ተገኝተው ሙሉ አገልግሎቱ ተገልግሏል። እንደገና ከዋዜማው ጀምረው ብፁዕ አባታችን ፕሬዝዳንቷንም አዲሷን ፕሬዝዳንት ተቀብለው ምክትሉንም ተቀብለው ለህዝቡም አውደ ምሕረት ላይ አስተዋውቀው ሁሉንም ህዝቡን በፍቅር ነው የተቀበላቸው፣ እሳቸውንም በፍቅር። ከዚህ ባሻገር በገዳማ የእመቤታችን ቅድስት ድንግል ማርያም የዕርገት በዓል ሲከበር 25 አባወራዎች በጥምቀት የስላሴ ልጅነትን አግኝተዋል ተብሏል። ከ25 የበለጠ ከሌላ ሃይማኖት ያኛዋክና የኑዌር ብሔረሰብ ወደ ሃይማኖቱ ተጠምቀው የአብና የወልድ ልጅነትን የመንፈስ ቅዱስ ልጅነትን አግኝተዋል። በዓሉ በድምቀት የተከበረባት የጋምቤላ ሐመረኖህ ርዕሰ አድባራት ወገዳማት ቅድስት ኪዳነ ምሕረት ገዳም በብፁዕ ወቅዱስ አቡነ ባስልዮስ የፓትርያርክነት ዘመን በግርማዊ ቀዳማዊ ኃይለ ሥላሴ ዘመነ መንግሥት የተመሠረተች በጋምቤላ ቀዳሚዋ ቤተ ክርስቲያን ናት።
የምዕራብ ሐረርጌ ሀገረ ስብከት በአንድ ጀንበር 600 ሚሊዮን ችግኝ ለመትከል በተያዘው ሀገራዊ መርህ መሰረት የችግኝ ተከላ መርሃ ግብር አከናወነ። መምራብ ይላሰፋ። ኢትዮጵያ የተራቆተውን የደን ሀብቷን ወደ ነበረበት ለመመለስ ዘመቻ ከጀመረች ውላድራለች። ዘንድሮም 600 ሚሊዮን በአንድ ጀንበር በሚል በተያዘው ሀገራዊ መርህ መሰረት በምዕራብ ሐረርጌ ሀገረ ስብከት ይህንኑ ዓላማ ታሳቢ ያደረገ የችግኝ ተከላ መርሃ ግብር ተከናውኗል። የችግኝ ተከላ መርሃ ግብሩ ላይ የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ብርሃኑ እንዲሁም የሀገረ ስብከቱ የየክፍል ኃላፊዎችና ልዩ ልዩ ሰራተኞች በሀገረ ስብከቱ ርዕሰ መንበረ ጵጵስና በጭሮ ከተማ የሚገኙ የአድባራት አስተዳዳሪዎችና ልዩ ልዩ ሰራተኞች እንዲሁም ማኅበረ ካህናት፣ የከተማው ከንቲባ ክቡር አቶ መሐመድ ቡሌ ዑመርና ምክትል ከንቲባው በተገኙበት የችግኝ ተከላ መርሃ ግብሩ ተከናውኗል። በችግኝ ተከላ መርሃ ግብሩ ላይ የተገኙት የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሕሩያን ቆሞስ አባ ፍቅረ ዮሐንስ ችግኝ መትከል የአካባቢን የአየር ንብረት መጠበቅና ስነ ምህዳርን ምቹ በማድረግ ከምንም በላይ ለሰው ልጆች አስፈላጊ መሆኑን ገልጸዋል። ስራ አስኪያጁ ቅድስት ቤተ ክርስቲያን ችግኝን የመትከልና የመንከባከብ የቆየ ትውፊት አላት ያሉ ሲሆን ቤተ ክርስቲያናችን ችግኝ መትከሉን ቀደም ብላ የጀመረች መሆኑን ቀደምት አባቶቻችን የተከሏቸው የሥርዓተ አምልኮ መፈጸሚያ አብያተ ክርስቲያኖቻችን ውስጥ የሚገኙ ዕድሜ ጠገብ ዛፎች ማሳያዎች ናቸው ብለዋል። አያይዘውም እኛም ዛሬ እዚሁ ቦታ ላይ መገኘታችን የአባቶቻችንን ፈለግ በመከተልና የሀገራችን መንግስት የያዘውን የአረንጓዴ አሻራ የችግኝ ተከላ መርሃ ግብር እውን ለማድረግ ነው ብለዋል። በመጨረሻም ችግኝ መትከሉ መልካም ቢሆንም ነገር ግን መትከሉ ብቻ በቂ ባለመሆኑ የተከልነውን ችግኝ ከከብት ንክኪ መጠበቅና በየጊዜው መንከባከብ ያስፈልጋል በማለት አባታዊ አደራቸውን አስተላልፈዋል። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ሄኖክ በአዲስ አበባ ሀገረ ስብከት በቦሌ ሲኤምሲ ደብረ ጽባህ ቅዱስ ሚካኤል ቤተክርስቲያን ለ9 ዲያቆናት የቅስና ማዕረግን እንዲሁም ለ62 ደቀ መዛሙርት ማዕረገ ዲቁናን ሰጥተዋል። ስልጣነ ክህነት የተቀበሉት ደቀ መዛሙርትና ዲያቆናት ትምህርታቸውን በተለያዩ አድባራትና ገዳማት ሲከታተሉ የቆዩ ሲሆን በአጥቢያ የሰበካ ጉባኤ አማካኝነት ክፍላተ ከተማ ቤተ ክህነት በኩል ቀርበው በስርዓተ ቤተክርስቲያን መሰረት መስፈርቱን ላሟሉ ደቀ መዛሙርትና ዲያቆናት ማዕረገ ክህነት መስጠቱን ተገልጿል። መረጃው የአዲስ አበባ ሀገረ ስብከት ሚዲያ ነው። የዩክሬን ፓርላማ የዩክሬን ኦርቶዶክስ ቤተክርስቲያን ከሩሲያ ጋር ያላትን ግንኙነት በአዋጅ አገደ። እንዲሁም በጦርነትና መከራ ውስጥ የሚገኙት የዩክሬን ኦርቶዶክሳውያን የእመቤታችን ቅድስት ድንግል ማርያም በዓለ ዕርገትን ምክንያት በማድረግ የምህላ ጸሎትና የ260 ኪሎ ሜትር መንፈሳዊ የእግር ጉዞ አድርገዋል። መምህር አስቻለው ፈራው። የዩክሬን ፓርላማ ራዳ የዩክሬን ኦርቶዶክስ ቤተክርስቲያን ከሩሲያ ጋር ያላትን ግንኙነት በአዋጅ አግዷል። ከአንድ ሳምንት ቀደም ብሎ የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ በለቀቁት የቪዲዮ መልእክት እርሳቸው የሃይማኖት ነጻነት ማረጋገጥ ያሉትና የዩክሬን ኦርቶዶክስ ቤተክርስቲያን ከሩሲያ ኦርቶዶክስ ቤተክርስቲያን ጋር ያላትን ግንኙነት ሙሉ ለሙሉ ማቋረጥ በተመለከተ መንግስታቸው የመጨረሻውን እርምጃ እንደሚወስድ ገልጸው ይህም በመላው ዓለም መነጋገሪያ ሆኖ ነበረ። የዩክሬን ኦርቶዶክስ ገዳማትን አሽጓል፣ ካህናትና ምዕመናንን ለእስር ዳርጓል በሚል ሲከሰስ የቆየው የዩክሬን መንግስት ሄዶ ሄዶ ከዚህ ውሳኔ ላይ መድረሱ ለሀገሪቱም ሆነ በቤተ ክርስቲያኒቱ ዙሪያ ላሉ ሁሉ ከባድ ውሳኔ አድርጎታል። በመጨረሻም አጀንዳው የቀረበለት የዩክሬን ፓርላማ ራዳ በ265 ድምፅ ድጋፍና በ29 ድምፅ ተቃውሞ አዋጁን አጽድቋል። አዋጁ ከዚህ በኋላ የዩክሬን ኦርቶዶክስ ቤተ ክርስቲያንን ጨምሮ የትኛዎቹም የሃይማኖት ተቋማት ከሩሲያ ጋር ምንም አይነት ግንኙነት እንዳይኖራቸው ያግዳል። በተያያዘም የቁስጥንጤንያ ፓትርያርክና የምስራቅ ኦርቶዶክስ የዓለም አብያተ ክርስቲያናት አባት የሆኑት ብፁዕ ወቅዱስ አቡነ በርቶሎሜዎስ ቀዳማዊ በዩክሬን ኦርቶዶክስ ቤተ ክርስቲያንና በመንግሥት መካከል የተፈጠረውን ውጥረት የሚያለዝብ የልዑካን ቡድን እንደሚልኩ ተሰምቷል። የዩክሬን ፕሬዚደንት ቮሎዲሚር ዘለንስኪ በበኩላቸው የሀገራቸው ፓርላማ ራዳ የዩክሬን ኦርቶዶክስ ቤተ ክርስቲያን ከሩሲያ ጋር ያላትን ግንኙነት በአዋጅ ስላገደላቸው ደስታቸውን ሲገልጹ፣ በሌላ በኩል ከቤተ ክርስቲያኒቱ ጋር
ጋር የተፈጠረውን ውጥረት ለማርገብ ሲል የምስራቅ ኦርቶዶክስ አብያተ ክርስቲያናት ጽሕፈት ቤት የሚልከውን ልዑክ ለመቀበልም ብሎም ለንግግርና ድርድር ዝግጁ መሆናቸውን ተናግረዋል። በተያያዘ ሰሞንኛ ዜና ደግሞ በጦርነት ምክንያት መከራ በመቀበል ላይ የሚገኙት የዩክሬን ኦርቶዶክሳውያን የእመቤታችንን የቅድስት ድንግል ማርያም በዓለ ዕርገት ለማክበር ጸሎተ ምህላና 260 ኪሎ ሜትር መንፈሳዊ ጉዞ በእግራቸው መጀመራቸው ተነግሯል። የመንፈሳዊ ጉዞ 7 ቀናት ያህል ይፈጃል ሲልም ዜናው ገልጿል። የዜና ዘገባው እንዳመለከተው ላለፉት 200 ዓመታት ዩክሬናውያን እንዲሁም በአውሮፓና በሌሎችም ስፍራዎች የሚገኙ ኦርቶዶክሳውያን ይህን ክብረ በዓል ሲያከብሩት ኖረዋል። የተከበራችሁ ተመልካቾቻችን ለዛሬ ያዝናችሁ ዜናዎች እነዚህ ነበሩ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ በአክብሮት ጋብዛለሁ። መልካም ቆይታ።